መዝሙረ ዳዊት 61 ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና፣ እርሱ አምላኬ መድኃኒቴም ነውና፣ እርሱ መጠጊያዬ ነው፣ እጅግም አልታወክም። እስከ መቼ በሰው ላይ ትቆማላችሁ? እናንተ ሁላችሁ እንዳዘነበለ ግድግዳ እንደ ፈረስም ቅጥር ትገድላላችሁ። ነገር ግን ክብሬን ይሽሩ ዘንድ መከሩ፣ ሐሰትንም ይወዳሉ። በአፋቸው ይባርካሉ፣ በልባቸውም ይረግማሉ። ነገር ግን ነፍሴ ሆይ አንቺ ለእግዚአብሔር ተገዢ፣ ተስፋዬ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴም ነውና፣ እርሱ መጠጊያዬ ነው፣ አልታወክም። መድኃኒቴና ክብሬ በእግዚአብሔር ነው፣ የረድኤቴ አምላክ ተስፋዬ እግዚአብሔር ነው። የሕዝብ ማህበር ሁላችሁ በእርሱ ታመኑ፣ ልባችሁንም በፊቱ አፍሱ። እግዚአብሔር ረዳታችን ነው፣ ነገር ግን የሰው ልጆች ከንቱ ናቸው፣ የሰው ልጆችም ሐሰተኞች ናቸው፣ በሚዛንም ይበድላሉ። እነርሱስ በፍጹም ከንቱ ናቸው። አመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑት። ባለጠግነት ቢበዛ ልባችሁ አይኩራ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል የእግዚአብሔር ነው፣ አቤቱ ምሕረትም ያንተ ነው። አንተ ለእያንዳንዱ እንደ ስራው ፍዳውን ትሰጣለህና። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 62 አምላኬ አምላኬ ወደ አንተ እገሰግሳለሁ። ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ ኃይልህንና ክብርህን አይ ዘንድ እንዲሁ በመቅደስ ውስጥ ተመለከቱ። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። እንዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች። ከንፈሮቼም ስምህን በደስታ ያመሰግናሉ። በመኝታዬም አስብሃለሁ፣ በማለዳም እናገርልሃለሁ። ረዳቴ ሆነኸኛልና በከንፈሮችም ጥላ ደስ ይለኛልና። ነፍሴ በኋላ ተከታተለች፣ እኔንም ቀኝህ ተቀበለችኝ። እነርሱ ግን ነፍሴን ለከንቱ ፈለጓት፣ ወደ ምድር ጥልቅ ይገባሉ። ለሰይፍ እጅ አልፈው ይሰጣሉ፣ የቀበሮም እድል ፈንታ ይሆናሉ። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱ የሚምል ሁሉ ይከብራል። ሐሰትን የሚናገር አፉ ይዘጋልና። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 63 አቤቱ ወደ አንተ በለመኑ ጊዜ ጸሎቴን ስማኝ፣ ከጠላትም ፍርሃት ነፍሴን አድን። ከክፉዎች ሸንጎ ከአመፀኞችም ብዛት ሰውረኝ። እንደ ሰይፍ ምላሳቸውን አሰሉ፣ መራራ ነገርን ለማድረግ ንጹሐንም በስውር ለመንደፍ ቀስትን ገተሩ። ድንገት ይነድፉታል አይፈሩምም። ለእነርሱ ለራሳቸው ክፉ ነገርን አጸኑ፣ ወጥመድን ይሰውሩ ዘንድ ተማከሩ። ማንስ ያየናል ይላሉ። አመፃም ፈለጓት ይፈትኑም አለቁ። የሰው የውስጥ ሀሳቡና ልቡ የጠለቀ ነው። እግዚአብሔርም ከፍ ከፍ ይላል፣ የድንገትም ፍላጻ ያቆስላቸዋል። አንደበታቸው ያሰናክላቸዋል፣ የሚያዩአቸውም ሁሉ ይደነግጣሉ። ሰዎች ሁሉ ፈሩ፣ የእግዚአብሔርም ስራ ተናገሩ፣ ስራውንም አስተዋሉ። ጻድቅ በእግዚአብሔር ደስ ይለዋል፣ በእርሱም ይታመናል። ልባቸውም የቀና ሁሉ እልል ይላሉ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 64 አቤቱ በጽዮን ላንተ ምስጋና ይገባል፣ ለአንተም ጸሎት ይቀርባል። ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል። የአመፃ ነገር በረታብን፣ ኃጢአታችንንስ አንተ ይቅር ትላለህ። አንተ የመረጥከው በአደባባዮችህም ለማደር የተቀበልከው ምስጉን ነው። ከቤትህ በረከት እንጠግባለን። ቤተ መቅደስ ቅዱስ ነው፣ በጽድቅም ድንቅ ነው። በምድር ዳርቻ ሁሉና በሩቅ ባህር ውስጥ ላሉ ተስፋቸው የሆነ አምላካችንና መድኃኒታችን ሆይ ስማን። በጉልበትህ ተራራዎችን አጸናሃቸው፣ በኃይልም ታጥቃለህ። የባህሩን ጥልቀት የሞገዱንም ጩኸት ታናውጣለህ። በታምራትህ የተነሳ አሕዛብ ይደነግጣሉ፣ በምድር ዳርቻም የሚኖሩ ይፈራሉ። የጧትና የማታን መውጫ ደስ ታሰኛቸዋለህ። ምድርን ጎበኘሃት አጠጣሃትም፣ ብልጥግናዋንም እጅግ አበዛ። የእግዚአብሔር ወንዝ ውሃን የተሞላ ነው፣
ምግባቸውን አዘጋጀ፣ እንዲሁ ታሰናዳለህና። ትልሟን ትረካለህ፣ ቦያንም ታስተካክላለህ፣ በነጠብጣብ ታለሰልሳታለህ፣ ቡቃያዋንም ትባርካለህ። በቸርነትህ ዓመትን ትቀዳጃለህ፣ ምድረ በዳውም ስብን ይጠግባል። የምድረ በዳ ተራራዎች ይረካሉ፣ ኮረብቶችን በደስታ ይታጠቃሉ። ማሰማሪያዎች መንጋዎች ለበሱ፣ ሸለቆችም በእህል ተሸፈኑ። በደስታ ይጮሃሉ ይዘምራሉ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። መዝሙረ ዳዊት 65 በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለምስጋናውም ክብርን ስጡ። እግዚአብሔርን እንዲህ በሉት፣ ሥራ ግሩም ነው፣ ኃይልህ ብዙ ሲሆን ጠላቶችህ ዋሹብህ። በምድር ያሉ ሁሉ ለአንተ ይሰግዳሉ፣ ለአንተም ይዘምራሉ፣ ለስምህም ይዘምራሉ። ኑ የእግዚአብሔርንም ሥራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው። ባህርን የብስ አደረጋት፣ ወንዙንም በእግር ተሻገሩ። በዚያ በእርሱ ደስ ይለናል፣ በኃይሉ ለዘላለም ይገዛል። ዓይኖቹ ወደ አሕዛብ ይመለከታሉ፣ አመፀኞች ራሳቸውን ከፍ ከፍ አያድርጉ። አሕዛብ ሆይ አምላካችንን ባርኩ፣ የምስጋናውንም ድምፅ አሰሙ። ነፍሴን በሕይወት ያኖራታል፣ እግሮቼንም ለመናወጥ አልሰጠም። አቤቱ ፈትነህናልና ብርንም እንደሚያነጥሩት አንጥረህናልና። ወደ መጥመድ አገባህን፣ በጀርባችንም መከራን አኖረህ። በራሳችን ላይ ሰውን አስረገጥህን፣ በእሳትና በውሃ መካከል አለፍን፣ ወደ እረፍትም አወጣህን። ከሚቃጠል መሥዋዕት ጋር ወደ ቤትህ እገባለሁ። በመከራዬ ጊዜ በአፌ የተናገርኩትን ከንፈሮቼም ያሉትን ስእለቴን ላንተ እፈጽማለሁ። ከዕጣንና ከወጠጤዎች ጋር ለሚቃጠል መሥዋዕት ፈሬዳን አቀርባለሁ። ላሞችና ፍየሎችን እሰዋልሃለሁ። እግዚአብሔርን የምትፈሩ ሁሉ ኑ ስሙኝ፣ ለነፍሴ ያደረገላትን ልንገራችሁ። በአፌ ወደ እርሱ ጮኽሁ፣ በአንደበቴም አመሰገንኩት። በልብሴ በደልን አይቼ ቢሆን ጌታ አይሰማኝም ነበረ። ስለዚህ እግዚአብሔር ሰማኝ፣ የልመናዬንም ድምፅ አደመጠ። ጸሎቴን ያልከለከለኝ፣ ምሕረቱንም ከእኔ ያላራቀ እግዚአብሔር ይመስገን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 66 እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ። በአሕዛብ ሁሉ መካከል መዳንህን መንገድህንም በምድር እናውቅ ዘንድ። አቤቱ አሕዛብ ያመስግኑ፣ አሕዛብ ሁሉ ያመስግኑ። ለአሕዛብ በቀን ትፈርድላቸዋለህ፣ አሕዛብንም በምድር ላይ ትመራለህና። አሕዛብ ደስ ይበላቸው ሐሴትም ያድርጉ። አቤቱ አሕዛብ ያመስግኑ፣ አሕዛብ ሁሉ ያመስግኑ። ምድር ፍሬዋን ሰጠች፣ እግዚአብሔር አምላካችንም ይባርከናል። እግዚአብሔር ይባርከናል፣ የምድር ዳርቻ ሁሉ ይፈሩታል። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 67 እግዚአብሔር ይነሳ፣ ጠላቶችም ይበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስ እንደሚበን እንዲሁ ይብነኑ፣ ሰም በእሳት ፊት እንደሚቀልጥ እንዲሁ ኃጢአን ከእግዚአብሔር ፊት ይጥፉ። ጻድቃንም ደስ ይበላቸው፣ በእግዚአብሔርም ፊት ሐሴት ያድርጉ። በደስታም ደስ ይበላቸው፣ ለእግዚአብሔር ተቀኙ፣ ለስሙም ዘምሩ። ወደ ምድረ በዳ ለመጣ መንገድ አድርጉ፣ ስሙ እግዚአብሔር ነው። በፊቱም ደስ ይበላችሁ፣ በፊቱም ይደነግጣሉ። እግዚአብሔር ከቅዱስ ቦታው ለድሃ አደጎች አባት ለባልቴቶችም ዳኛ ነው። እግዚአብሔር ብቸኛዎችን በቤት ያሳድራቸዋል፣ እስረኛዎችንም በኃይሉ ያወጣቸዋል። አመፀኞችን ግን በምድረ በዳ ይኖራሉ። አቤቱ በሕዝብ ፊት መጣ ጊዜ፣ በምድረ በዳም ባለፍህ ጊዜ ምድር ተናወጠች። ከሲና አምላክ ፊት ከእስራኤል አምላክ ፊት ሰማያትም አንጠበጠቡ። አቤቱ የሞገስን ዝናብ ለርስትህ አዘነበ፣ በደከመም ጊዜ አንተ አጸናኸው። እንስሳዎችህ በውስጡ አደሩ። አቤቱ በቸርነትህ ለድሆች አዘጋጀ። እግዚአብሔር ቃሉን ሰጠ፣ የሚያወሩት ብዙ ሰራዊት ናቸው። የሰራዊት ነገስታት ፈጥነው ይሸሻሉ። በቤትም የምትኖር ምኮን ተካፈለች። በርስቶች መካከል ብታድሩ ክብር እንደተሰሩ እንደ እርግብ ክንፎች በቀጠለያም ወርቅ እንደተለበጡ ላባዎች ትሆናላችሁ። ሰማያዊ ንጉሥ በላዩዋ ባዘዘ ጊዜ በሰለሞን ላይ በረዶ ዘነበ። የእግዚአብሔር ተራራ የለመለመ ተራራ ነው፣ የጸና ተራራና የለመለመ ተራራ ነው።
የጸኑ ተራራዎች ለምን ይነሳሉ? እግዚአብሔር ይህንን ተራራ ያድርበት ዘንድ ወደደው። በእውነት እግዚአብሔር ለዘላለም ያድርበታል። የእግዚአብሔር ሰረገላዎች የበዙ ብዙ ሺህ ናቸው። ጌታ በመቅደሱ በሲና በመካከላቸው ነው። ወደ ላይ አርገህ ምርኮን ማረክ፣ ስጦታንም ለሰዎች ሰጠ። ደግሞም ለአመፀኞች በዚያ ያድሩ ዘንድ እግዚአብሔር አምላክ ብሩክ ነው። እግዚአብሔር በየዕለቱ ብሩክ ነው። የመድኃኒታችን አምላክ ይረዳናል። አምላካችንስ የድህነት አምላክ ነው። ከሞት መውጣትም በእግዚአብሔር ነው። ነገር ግን እግዚአብሔር የጠላቶችን ራስ በኃጢአት የሚሄድንም የጠጉሩን አናት ይቀጠቅጣል። እግዚአብሔር እንዲህ አለ፣ ከባሳን አመጣችኋለሁ፣ ከባህርም ጥልቅ አመልሳችኋለሁ። እግሮች በደም ይረግጡ ዘንድ የውሻዎች ምላስ በጠላቶች ላይ ይሆን ዘንድ የአምላኬ የንጉሥ መንገድ በመቅደሱ አቤቱ መንገድህ ተገለጠ። አለቃዎች ቀድመው መዘምራንም ከተሉ። ከበሮን በሚመቱ በቆነጃጅት መካከል እግዚአብሔርን በጉባኤ ጌታችንን በእስራኤል ምንጭ አመሰገኑት። ወጣቱ ቢንያም በጉልበቱ በዚያ አለ። ገዢዎቻቸው የይሁዳ አለቆች፣ የዛብሎን አለቆችና የንፍታሌምም አለቃዎች። አቤቱ ኃይልህን እዘዝ፣ አቤቱ ይህንን ለእኛ የሰራኸውን አጽናው። በኢየሩሳሌም ሳለው በመቅደስ ነገሥታት እጅ መንሻን ለአንተ ያመጣሉ። በሸምበቆም ውስጥ ያሉትን አራዊት፣ በአሕዛብ ውስጥ ያሉትን የበሬዎችንና የወይፈኖችን ጉባኤ ገስጽ። እንደ ብር የተፈተኑት አሕዛብ እንዳይዘጉ ሰልፍን የሚወዱትን አሕዛብን በትናቸው። መኳንን ከግብጽ ይወጣሉ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የምድር ነገሥታት ለእግዚአብሔር ተቀኙ፣ ለጌታም ዘመሩ። በምስራቅ በኩል ወደ ሰማይ ሰማያት ለወጣ ለእግዚአብሔር ዘመሩ። የኃይል ቃል የሆነው ቃሉን እነሆ ይሰጣል። ለእግዚአብሔር ክብርን ስጡ። ግርማው በእስራኤል ላይ ኃይሉን በደመናት ላይ ነው። እግዚአብሔር በቅዱሳኑ ላይ ጽድቅ ነው። የእስራኤል አምላክ እርሱ ኃይልን ብርታትንም ለሕዝቡ ይሰጣል። እግዚአብሔርም ይመስገን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። መዝሙረ ዳዊት 68 አቤቱ ውሃ እስከ ነፍሴ ደርሶብኛልና አድነኝ። በጥልቅ ረግረግ ጠለሁ፣ መቆሚያም የለኝም። ወደ ጥልቅ ባህር ገባው፣ ማዕበልም አሰጠመኝ። በጩኸት ደከምሁ፣ ጉሮሮዬም ሰለለ። አምላኬ ስጠብቅህ ዓይኖቼ ፈዘዙ። በከንቱ የሚጠሉኝ ከራሴ ጠጉር በዙ። በአመፅ የሚያሳድዱኝ ጠላቶቼ በረቱ። በዚያን ጊዜ ያልቀማሁትን መለስሁ። አቤቱ አንተ ስንፍናዬን ታውቃለህ፣ ኃጢአቴም ከአንተ አልተሰወረም። አቤቱ የሰራዊት አምላክ ተስፋ የሚያደርጉ በእኔ አይፈሩ። የእስራኤል አምላክ ሆይ የሚሹ በእኔ አይነውሩ። ስለ አንተ ስድብን ታግሻለሁና እፍረትም ፊቴን ሸፍናለችና። ለወንድሞቼ እንደሌላ ለእናቴ ልጆች እንደ እንግዳ ሆንኳቸው። የቤትህ ቅንዓት በልታኛለችና የሚሰድቡብህም ስድብ በላይ ወድቋልና። ነፍሴም በጾም አስመረርኳት፣ ለስድብም ሆነብኝ። ማቅ ለበሱህ፣ ምሳሌም ሆንሁላቸው። በደጅ የሚቀመጡ በእኔ ይጫወታሉ፣ ወይን የሚጠጡ እኔን ይዘልፋሉ። አቤቱ በመልካሙ ጊዜ ጸሎቴ ወደ አንተ ነው። አቤቱ በምሕረት ብዛት ማዳንህም እውነት አድምጠኝ። እንዳይውጡኝ ከረግረግ አውጣኝ፣ ከሚጠሉኝና ከጥልቅ ውሃ አስጥለኝ። የውሃው ማዕበል አያስጥመኝ፣ ጥልቁም አይዋጠኝ። ጉድጓድም አፉን በእኔ ላይ አይዝጋ። አቤቱ ምሕረትህ መልካም ናትና ስማኝ፣ እንደ ርኅራኄም ብዛት ወደ እኔ ተመልከት። ከባሪያህም ፊትህን አትሰውር። ተጨንቄያለሁና ፈጥነህ አድምጠኝ። ነፍሴን ተመልክተህ ተቤዣት፣ ስለ ጠላቶቼም አድነኝ። አንተ ስድቤን እረፌንም ነውሬንም ታውቃለህ። የሚያስጨንቁኝ ሁሉ በፊትህ ናቸው። ነፍሴ ስድብንና ሐሳርን ታገሰች። አስተዛዛኝም ተመኘው አላገኘሁም። የሚያጽናናኝም አጣው። ለመብሌ ሐሞት ሰጡኝ፣ ለጥማቴም ሆምጣጤ አጠጡኝ። ማዕዳቸው በፊታቸው ለወጥመድ ለፍዳ ለእንቅፋት ትሆንባቸው። ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውም ዘውትር ይግበጥ። መዓትህን በላያቸው አፍስ፣ የቁጣ መቅሰፍትም ያግኛቸው። ማደሪያቸው በረሃ ትሁን፣ በድንኳኖቻቸውም ይቀመጥ አይገኝ። አንተ የቀሰፍኸውን እነርሱ አሳደዋልና፣ በቁስሌም ላይ ቅዝቃዜ ጨመሩብኝ። በኃጢአታቸው ላይ ኃጢአትን ጨምርባቸው፣ በጽድቅም አይጉ።
ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃንም ጋር አይጻፉ። እኔ ችግረኛና ቁስለኛ ነኝ። አቤቱ የፊትህ መድኃኒት ይቀበለኝ። የእግዚአብሔር ስም በዝማሬ አመሰግናለሁ፣ በምስጋናም ከፍ ከፍ አደርገዋለሁ። ቀንድና ጥፍር ካበቀለ ከአንበሳ ይልቅ እግዚአብሔር ደስ ያሰኘዋል። ችግረኛዎች ያያሉ፣ ደስ ይላቸዋል። እግዚአብሔርን ፈልጉ፣ ሕያዋን ሁኑ። እግዚአብሔር ችግረኛዎችን ሰምቷልና እስረኞችንም አልናቀምና። ሰማይና ምድር ባህርም በእርሷም የሚንቀሳቀሱ ሁሉ ያመሰግኑታል። እግዚአብሔር ጽዮንን ያድናታልና የይሁዳንም ከተማዎች ይሰራልና። በዚያም ይቀመጣሉ ይወርሱትማል። የባሪያዎቹ ዘር ይኖሩበታል፣ ስሙንም የሚወዱ በዚያ ይቀመጣሉ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። መዝሙረ ዳዊት 69 አቤቱ እኔን ለማዳን ተመልከት፣ አቤቱ እኔን ለማዳን ፍጠን። ነፍሴን የሚሿት ይፈሩ ይጎስቁሉም፣ ክፉንም የሚመክሩብኝ ወደ ኋላቸው ይመለሱ ይፈሩም። እንኳ የሚሉኝ አፍረው ወዲያ ወደ ኋላቸው ይመለሱ። የሚሹ ሁሉ በአንተ ሐሴት ያድርጉ፣ ደስ ይበላቸው። ማዳንህን የሚወዱ ሁልጊዜ እግዚአብሔር ታላቅ ነው ይበሉ። እኔ ችግረኛና ምስኪን ነኝ፣ አቤቱ እርዳኝ። ረዳቴ ታዳጊም አንተ ነህ፣ አቤቱ አትዘገይ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን። መዝሙረ ዳዊት 70 አቤቱ አንተን ታመኑህ፣ ለዘላለም አልፈር። በጽድቅ አስጥለኝ ታደገኝም፣ ጆሮህን ወደ እኔ አዘንብል አድነኝም። በጠንካራ ቦታ አድነኝ ዘንድ አምላክና መሸሸጊያዬ ሁነኝ። ኃይሌ መጠጊያዬ አንተ ነህና፣ አምላኬ ከኃጢአተኞች እጅ ከአመፀኛና ከግፈኛም እጅ አድነኝ። አቤቱ አንተ ተስፋዬ ነህና፣ እግዚአብሔር ሆይ ከታናሽነቴ ጀምረ መታመኛዬ ነህና። ከማኅፀን ጀምሮ በአንተ ተደገፉ፣ ከእናቴም ሆድ ጀምሮ አንተ መሸሸጊያዬ ነህ። ሁልጊዜ ዝማሬ ለአንተ ነው፣ ለብዙዎች መደነቂያ ሆኑ። አንተ ግን ብርቱ መጠጊያዬ ነህ። አፌን ምስጋና ሙላ፣ ሁልጊዜ ክብርህንና ግርማህን እዘምር ዘንድ። በእርጅናዬ ዘመን አትጣለኝ፣ ጉልበቴም ባለቀ ጊዜ አትተወኝ። ጠላቶቼ በላይ ተነጋግረዋልና፣ ነፍሴንም የሚሿት በአንድነት ተማክረዋልና። እንዲህ አሉ፣ እግዚአብሔር ትቶታል፣ የሚያድነው የለምና ከትላችሁ ያዙ። አምላክ ሆይ ከኔ አትራቅ፣ አምላኬ ሆይ እኔን ለመርዳት ፍጠን። ነፍሴን የሚቃወሟት ይፈሩ ይቱም፣ ጉዳቴንም የሚፈልጉ እፍረትንና ሐሳርን ይልበሱ። እኔ ግን ሁልጊዜ ተስፋ አድርጋለሁ፣ በምስጋናህም ሁሉ ላይ እጨምራለሁ። ስራን አላውቅምና አፌ ጽድቅህን ሁልጊዜ ማዳንህን ይናገራል። በእግዚአብሔር ኃይል እገባለሁ፣ አቤቱ ጽድቅህን ብቻ አስባለሁ። አምላኬ ከታናሽነቴ ጀምረ ካስተምረኸኝ እስከ ዛሬ ተአምራትን እነግራለሁ። እስካረጅም እስከሸመግልም ድረስ ለሚመጣው ትውልድም ሁሉ ክንድህን ኃይልህንም ጽድቅህንም እስክነግር ድረስ አቤቱ አትተወኝ። አቤቱ እስከ አርያም ታላላቅ ነገሮችን አደረግ። አምላክ ሆይ እንዳንተ ያለ ማን ነው? ብዙ ጭንቀትንና መከራን አሳይተኛልና ተመልሰ ሕያውም አደረግከኝ። ከምድር ጥልቅም እንደገና አወጣኸኝ። ጽድቅህንም አብዛው፣ ተመልሰህም ደስ አሰኘኝ። ከጥልቅም እንደገና አወጣኸኝ። እኔም በበገና ስለ እውነት አመሰግናለሁ። የእስራኤል ቅዱስ አምላክ ሆይ በመሰንቆ እዘምርልሃለሁ። ዝማሬን ባቀረብኩልህ ጊዜ ከንፈሮቼ ደስ ይላቸዋል። አንተ ያዳንሃትም ነፍሴ። ጉዳቴን የሚሹ ባፈሩና በተነወሩ ጊዜ አንደበቴ ደግሞ ሁልጊዜ ጽድቅህን ይናገራል። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘውትርም ለዘላለሙ አሜን።